ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቲዩቶሪያል ደግሞ የምናየው HTML nested element የሆነ በዚህ በHTML case elementዎች nested ሆኑ ማለት በአንድ element ውስጥ ሌላ element ደግሞ ሲገባ ማለት ነውና እርስ በርስ ሲተቃቀፉ የሚለው ነገር ነው የሚያሳየን። ግን ወደፊት በተለያዩ ፕሮግራሚንግ ላንጉጆች ነው ያለን። ለምሳሌ nested if የሚባል ነገር አለ። ያ ደግሞ ለምንድን ነው የሚያገለግለን? አንድ ነገር በሆነ ቅድመ ሁኔታዎች ውስጥ ፈትሸን ለማሳለፍ ስንፈልግ ኮንዲሽኖችን ለማስቀመጥ ምናምን እንጠቀምበታለን። እሱን ወደፊት እንመጣበታለን። ለዛሬ ግን በአንድ ኤሌመንት ላይ ሌላ ኤሌመንት መጨመር እንደሚቻል የሚለውን ለማሳየት ነው የፈለኩት። ሶ እሱን ለማድረግ ኖትፓድ ፕላስ ፕላሳችን ንክፈት። እዚህ ጋር ኖትፓድ ፕላስ ፕላስ ብዬ ቢጻፍ ይሆና መታለኛለች። በጣም ጥሩ። ያው ኒው ነው የምትሆነው አዲስ ፋይል ስለሆነች ማለት ነው። ኢችን ሳይዝ ላስተካክል የተወሰነች እንደዚህ ነገር ላድርጋት። ዘን ፋይል ላለው ከዛ ሴቭ አስላለው ከዛ ዴስክቶፕ ላይ ጠቁማለው ፎልደሪን። ያው ይሄን ፕሮሰስ ታቆታላችሁ። ኔም ልስጠው nested elements ልበለው nested element.html ልበለው ከዛ ሴቭ እንለዋለን ይሄንን። በጣም ጥሩ። አሁን እቺን ቀጥታ እንድናይ ምን እንደሚፈጠር እቺ nested element የምትለዋለን ልክፈታት። ከይመታልኛለች እቺ ክሎዝ ልበላት እቺኛውን ክሎዝ። በጣም ጥሩ። ሳይዝ አንተ እንደጨመረ ማርከት። ስለዚህ አሁን ስትራክቸር ይልጻፍ። ስትራክቸሪን ሲጽፍ ፈጠን ፈጠን ልበል ዶክ ታይፕ ልበል HTML 5 ነው ልበለው HTML በሚለው ማለት ነው። ከዛ HTML የሚለው መክፈት አለብኝ። HTML የሚለውን እዛ ጋር አለው። ዘን የሚቀጥለው ማን ነው? ሄድ አይደል? ሄድ ይቀጥላል። ከዛ እሱ የሚዘጋል። እሺ ሌላ ማን ቀረኝ? ቦዲ ቦዲ እሱም ኢንተር ልበል እና እዚህ ጋር አለ ቦዲ ልበለው። ሴቭ አድርገው። እዚህ ጋር ታይትል መስጠት አለብኝ። ስለዚህ ታይትል ልበል እና ታይትል ወንደዝ ጋር ታይትል ልበል እና እዚህ ጋር ምን ልበለው? ኔስትድ ኤለመንትስ ልበለው። ኔስትድ ኤለመንት ሴን ሴቭ ልበል። በጣም ጥሩ። እኔ ሪፍሬሽ ባደረገው ያው ታይትሉ ነው የሚቀየረው። ስለዚህ አሁን ይህንን ኔስትድነትን አንዱ ኤለመንት በአንድ ውስጥ መግባት መቻል መታቀፍ የሚለውን ነገር ለማሳየት ጀስት ያየናትም ፓራግራፍ ልጠቀም። ስለዚህ እሷን ከፍቼ እሷ ልዝጋ እና ምን ልበል እዚህ ጋር this is my first paragraph ልበል። ሴቭ አድርጌ ሪፍሬሽ ባደረገው እዚህ ጋር ያው ቀጥታ ፓራግራፉ ብቻ ነው የሚመጣው። አሁን ኔስትዱን ለማሳየት ሲምፕል ሌላ ኤሌመንት ምን ልጠቀም መሰላችሁ? አንዳንድ ኤሌመንቶች አሉ ላይክ ቴክስቶችን ፎርማት የምናደርግባቸው ላይክ እንደ ቦልድ ምናምን የመሳሰሉ እና በደንብ ፎርማቲንግ ቴክስት የሚል ቲዩቶሪያል አዘጋጃለሁ ስለ እናያለን። ለአሁን ግን አንድ ሶስቱን እዚሁ ጋር ላሳያችሁ ኔስት አድርጌ። ስለዚህ ይሄ ፓራግራፍ የሚባለው አባቱ ኤለመንት ነው። ግን እዚ ጋር ለምሳሌ ፈርስት የምትለው ሞዲፋይ ማድረግ ብፈልግ ቦልድ ማድረግ ብፈልግ እንደዚህ ቢ ላለው ከፈትኩኝ፣ እዚ ጋር ደግሞ መልሼ ዘጋለሁ። ይሄ አሁን ኔስት ለሆነ ይባላል ማለት ነው። በቃ ሲምፕል ሀሳብ። በዚህ በቦልድ ውስጥም ሌላ መግባት የሚችል ነገር ካለ መግባት ይችላል እና እርስ በርስ እየተቃቀፉ መጻፍ ይችላል። ግዴታ አንዱ ከተጨረሰ ከተጻፈ በኋላ ወደ ታች ምናምን ብቻ ሳይሆን እንደዚህ ማየት አጋጣሚዎች አሉ ለማለት ነው። ይህንን ሴቭ አድርገን ሪፍሬሽ ብናደርገው ይችትና ፈርስት የምትለው ነገር ቦልድ ሆናልኛለች ማለት ነው። ኤንድ ይህንን ኮፒ አድርጌ ሌላም አይነት ኤሌመንቶች ወይም ታጎች አሉ። ለምሳሌ ኢታሊክ ለማድረግ ብፈልግ ይህንን ኢኤም ማለት ብቻ ነው የሚጠበቅብ። ሪፖርት እዚህ ጋር ኢኤም ላለው ሴቭ አድርጌ ሪፍሬሽ ባደርገው ኤምፋሳይዝድ ወይም ኢታሊክ ነገር ሆናልኛለች ማለት ነው። ሌላ ትንሽ ለየት ያለችው ማርክ የምትባላለች እንደዚሁ ሃይላይትን የምታደርግ ነች። እዚህ ጋር ማርክ ልበል እንድ እዚህ ጋርም ማርክ ልበል። ይህንን ሴቭ አድርጌ ሪፍሬሽ ባደርገው እዚህ ጋር ፈርስት የምትለው ሃይላይትን ሆና ትመጣለች ማለት ነው። እና በቃ ይሄ ነው ኔስትድ የሚባለው ነገር። እንድትጨብጡት የሚፈለጉት ሀሳብ አንዱ በአንዱ መጠቃቀፍ ይችላል ኤለመንቶች የሚለው ነገር ነው። አክቹዋሊ እዚህ ጋር ምንም ሳላሳያችሁ ራሱ ይሄ ፔጅ ስትራክቸር ራሱ ኔስትድ የሆነ ነው። ምን ማለት ነው? አሁን ኤችቲኤምኤል የሚባላለን አባት ይሄው ያቀፈ ማለት ነው ሁሉንም። ከዛ በውስጡ ማማን አለ ቦዲ የሚባላለን፣ ሄድ የሚባላለን፣ ሄድ ደግሞ ፈርዘር ታይትል የሚባል ነገር አቅፏል። እነዚህ ያለ ኔስትድነት በቃ ኮመን ነው ማለት ነው፣ እዚህ ላይ ይገኛል። እና እነዚህ አይነትም ማጻጻፍ አለ የሚለው ለማሳየት ነው። ፎርማቲንግ ቴክስቶችን ወደፊት በረንብ ታያቸዋላችሁ። ለአሁን ግን ይህን ብቻ እንድትይዙልኝ የምፈልገው። ስለተከታተላችሁ በጣም ነው የማመሰግነው።